بتقام ببزو ملكو بقرشاوست باندوستري ببيت بتلايو نجر بارداتا بتلايو نجر سيسارو قويتوال عقراتون ميودوناتو هولو وجايوتن نو تملشي هاگري لا انبستادرگي ياو بزو يسراد الفتري ياهون كزت ايمتو سوبالاي ساراتن يالي በመላው ዓለም የሚገኙ የኢትዮጵያ ዲያስፖራዎች ሀገሪቷ በመታደርገው እድገት ጉዞ ላይ ያላቸው ሚና የሚያበረክቱት አስተዋጽኦ እጅግ የላቀ ነው። ይህንን የጎላት ሳትፎ ይበልጥ ለማጠናከር ደግሞ የኢትዮጵያ ዲያስፖራ ማህበር በአዲስ አደረጃጀት ወደ ስራ ገብቷል። በተለይም ዲያስፖራ የሚልከውን የውጭ ምንዛሬ ህጋዊ በሆነ መንገድ እንዲልክ በማድረግ ረገድ የተጀመረውን የግንዛቤ ስራ በማጠናከር ከተለያየ የኢንቨስትመንት ዘርፎች ላይ ተሰማርቶ ደግሞ ራሱን ቤተሰቡንና ሀገሩን የበለጠ መጥቀም እንዲችል ማህበሩ ዋና ተግባሩ አድርጎ ይሰራል ተብሏል። እቅዳችንም እንግዲህ ወደፊት ዲያስፖራው እዚ ወደ ሀገሩ መጥቶ የራሱ ንብረት እንዲኖረው የራሱ ፋብሪካ እንዲኖረው የሌላቸውም ደግሞ በአክሲዮን እየገዙ እንዲገቡ አንዳንድ እቅዶች አሉን። እኛም በቢዝነስ ውስጥ ስላለን ማለት ነው። ብዙዎቻችን የተመረጥነው ቢዝነስ ውስጥ አለንና ስለዚህ እንግዲህ ሐሳብ እየሰጠን ለየጊዜውን ቢዝነስ እየነገርናቸው ጥሩ ጥሩ ነገር ልናደርግ አስበናል። በህጋዊ መንገድ የኛሁን ትልቁ ያዲሱ ስራ አስፈጻሚ ትልቁ አላማ ሁሉም ዲያስፖራ በህጋዊ መንገድ ገንዘብ ልኮ ቤተሰቡን ሀገሩን ራሱን እንዲጠቅም ይሄ አዌርነስ እንሰራለን። አሁንኛ ተከፋፍለን ወደ ተለያየ ዓለም ሄደን ያዌርነስ ስራ ከኢትዮጵያ ኤምባሲዎች ጋርና ከኮሚኒቲ ሊደሮች ጋር ለመስራት እቅዳለን። ሌላ ምንድነው አሁን የቴክኖሎጂ ሽግግር ብዙዎች አሉ። እንዳልከው የተለያየ ዓለም ላይ ትልልቅ ቦታ ያሉ ሀገራቸውን ወገናቸውን ለመርዳት ሬዲ የሆኑ ብዙ የዲያስፖራ ማህበረሰብ አሉ። ሌላው የኢትዮጵያ እድገት በቴክኖሎጂ ተቃኝ እንዲሆን መንግስት የጀመራቸውን ተጨባጭ ስራዎች የማገዝ ተግባር ነው። በዚያ አግባብም በውጭ የሚገኙ ኢትዮጵያውያን በዘርፉ ላይ ባላቸው እቀትና ልምድ የቴክኖሎጂ ሽግግርን ለማረጋጋት ማህበሩ የሚሰራ ይሆናል። አሁን የኛ ፕላን የሚሆነው ምንድነው የተለየ የሚያደርገው የኛን አንድ የዲያስፖራ መንደር ይኖረናል። በተመረጡ ክልሎች ላይ የዲያስፖራ ቪሌጆች አዘጋጅተናል። ሀገሬ ሎተሪ ያው ማህበረሰቡን ለማገዝ ማለት ነው። ሌላ በቴክኖሎጂ የተለያየ እንትን ያላቸው ዲያስፖራዎች አሉ። እነሱን ወደ ሀገር ውስጥ ያመጣን ኢትዮጵያ ውስጥ ቴክኖሎጂ ሽግግር እንዲኖር አዳዲስ ትሬኒንግ ለመስጠት አዲሱ ስራ አስፈጻሚ ኦሬዲ ይሄን አናግረን ብዙ ፍቃደኛ የሆኑ ሰዎች አሉ። በግልጽ እዚ ቢሮ የሚመጡትን በሙሉ ለሀገር የሚጠቅመውን ለራሳቸውንም የሚጠቅመውንም በግልጽ እንወያያለን። ብዙ ነገር እንወያያለን። ለብዙ ነገር ደግሞ ወደፊትም ሬዲ ነኝ። ለሚፈልጉት ነገር መተው ቢጠይቁን ኦፕን እየተነጋገርን ለሀገር የሚጠቅም ለኛም የሚጠቅም ለሰውም የሚጠቅም ለኢትዮጵያ ህዝብ የሚጠቅም ለማድረግ ሬዲ ነኝ። የቴክኖሎጂ ሽግግሩን በተመለከተም በልዩነት በግብርናው ዘርፍ ላይ ትኩረት የሚደረግ ሲሆን ዲያስፖራው አርሶ አደሩ ዘንድ ወርዶ ልምዱን የሚያካፍልበትን መንገድ ሁሉ ለማመቻቸት ከወዲሁ ስራዎች እንደተጀመሩ ተጠቁሟል። የተማረውን ኃይል ወደ ኢትዮጵያ አምጥተን ለወር ለሁለት ወር እስከ ገጠር ድረስ ሄደን ለማሰልጠን ፕላን አለን። እንደ ድሪፕ ኢሪጌሽን አሁን እነ እስራኤል እነ ህንድ ያደጉ በድሪፕ ኢሪጌሽን ነው። እንደዛ አይነት የኛ ባለሙያ ልጆች አሉ። ብዙ ዲያስፖራዎች አሉ። ፍቃደኛ ናቸው አገር ውስጥ መጥተው ከአግሪካልቸር ሚኒስተር ጋር አብሮ ለመስራት ፍቃደኛ ናቸው። እኛ መንግስትን አናግረን እንደዚህ ስር ወርደን ከማህበረሰቡ ጋር መስራት ትልቅ ፕላን አለን። በአዲስ መልክ የተደራጀው ማህበሩ ለሀገር የሚያበረክተው አስተዋጽኦ ውጤታማ ይሆን ዘንድም ሁሉም የሚመለከታቸው አካላት ድጋፍ እንዲያደርጉ በተለይም ደግሞ አገልግሎት ላይ ያሉ ውስንነቶች እንዲስተካከሉም ጭምር ጥሪ ቀርቧል። መንግስትም ደግሞ ከተባበረን በብዙ መልኩ ለምሳሌ ቢጫ ደብተር ላይ ብዙ ዲያስፖራ እየተቸገረ ነው። 500 በቀደም ሄደው 500 ሰው ተሰልፏል ከፊታችን ያመናጭቃሉ። አንዳንድ ነገሮች አሉ። እሱን ለማስተካከል እንግዲህ ቢሮ ክፍት ከሆነልን ኢሚግሬሽንም ሌሎችንም ወደፊት ቀርበን ያናገረ ችግሮችን ለመፍታትና ያንን ነገር አሁንም መንግስት ከኛ ጋር ከተባበረ እዚህ ያለውን ክፍተት ለመዝጋት
እንችላለን የህዳሴ ግድብ የመሰረተ ድንጋይ ከተጣለ ጀምሮ የዲያስፖራው ተሳትፎ ከፍተኛ እንደሆነ የሚታወቅ ሲሆን የግድቡ ግንባታ እስከሚጠናቀቅ ድረስም ዲያስፖራው ድጋፉን አጠናክሮ እንዲቀጥል ማህበሩ ይሰራል ተብሏል።